ዲስ ቆሞስ አባ ገብረ ጻድቅ የዚህ ታላቅ ቤተ መቅደስ ዋና አስተዳዳሪና የዚህ ሁሉ መንጋ ጠባቂ የሁላችንም አባት ክቡር አባታችን መጋቤ ሐዲስ መምህር ዘላለም ፋንታ የዚህ ታላቅ ቤተ መቅደስ ምክትል ዋና አስተዳዳሪ ክቡር መልአከ ገነት ቀሲስ መዘምር ተፈራ የደብሩ ዋና ጸሐፊ ክቡራን ሊቃውንተ ቤተ ክርስቲያን ውሉደ ያሬድ የአድባራትና የገዳማት አስተዳዳሪዎች ክቡራን የተወደዳቸው የልዑል እግዚአብሔር ቤተሰቦች ምዕመናን ወምዕመናት እስከ መቃብር ድረስ በወደደንና ባፈቀረን ተቀዳሚም ተከታይ በሌለው በአንድ ልጁ በኢየሱስ ክርስቶስ ፍጹም የሰላምታ ድምፅ ሰላም እላችኋለሁ። እንዴት አደራችሁ? ይመስገን። የተዋሕዶ ልጆች በማደራችሁ ቅር አላችሁ? ስንቱ ለዘላለም በተኛበት አሸልቧል። እኛ ጽድቃችን በዝቶ አይደለም ምእመናን፣ ልዕልናችንን ከፍ ብሎ አይደለም። በእውነት መኝታችንን ያነጠፈልን መድኃኔዓለም ስለሆነ ነው እዚህ የተሰበሰብነውና ግድ የለም አትኩሩ። እሺ፣ እንዴት አደራችሁ? እግዚአብሔር ይመስገን። እንደምን ሰነበታችሁ? አካም ቡልተኔ አካሜሮ ከነጌሰን እንዴት ከረማችሁ የተዋሕዶ ልጆች? አረ ግድ የለም እግዚአብሔር ይመስገን በሉ። እንደምን ሰነበታችሁ? እግዚአብሔር ይመስገን። እንደምን እስከዚህ ሰዓት ደረሳችሁ? እግዚአብሔር ይመስገን። አሜን። ለባርነት እንኳን የማንጠቅም ሆነን ሳለን በልጅነት ክብርም ያከበረን ሞትና ጥፋት ርክሰት እልቂትም ከበዛበት ዓለም ውስጥ መርጦ ለራሱ ልዩ በሆነው በዚህ ቅዱስና ግሩም ተራራ ላይ ሁላችንንም በዚህ የሰበሰበን ኧረ አምላክ ቅዱስ ጊዮርጊስ ስሙ ይክበር ይመስገን። የተዋሕዶ ልጆች ለመዳናችንም ሁሉ ምክንያት የሆነች ሁል ጊዜም ስሟን ጠርተን የማንጠግብላት ለቃል መውረድ ለሥጋ ማድረግ ምክንያት የሆነች እናታችን ወላዲተ አምላክ ቅድስት ድንግል ማርያም ኪዳነ ምሕረት በዓታ ማርያም ልደታ ብለን የምንጠራት የሕይወታችን ዋልታ የኑሯችንም ምሰሶ ቅድስት እናት፣ ንጽሕት እናት፣ በረከት እናት፣ ልዕልት እናት፣ ውድስት እናት፣ የአምላክ እናት፣ የእኛም እናት እምዬ ማርያም እናንተ ስሟ ለዘላለም የተመሰገነ ይሆንልን። ጻድቃን ሰማዕታት፣ ቅዱሳን ሐዋርያትም ሁሉም እንደየማይረጋቸው እግዚአብሔር እንዳከበራቸው እግዚአብሔር ከፍ ከፍ እንዳደረጋቸው ስማቸው ለዘለዓለሙ የተመሰገነ ይሆንልን። እንኳን ለሊቀ ሰማዕቱ ለቅዱስ ጊዮርጊስ የዕረፍቱ በዓል መታሰቢያው ሁላችንንም መድኃኔዓለም አደረሰን። እንኳን አደረሳችሁ ኢትዮጵያውያን የተዋሕዶ ልጆች። ግድ የለም አመስግኑት እግዚአብሔር። እግዚአብሔር የተመሰገነ ይሁን። አሜን አትሉ? እግዚአብሔር የተመሰገነ ይሁን። ትንሽ ደቂቃ እንማራለን። መቼም ዛሬ ቢሮ ዝግ ነው። እኔ በጣም ይገርመኛል። አንድ ጊዜም እዚህ መጥቻለሁና እዚህ አካባቢ ያላችሁ ማህበረሰቦች እንደው በምዬ ማርያም እናንተ ምንድን ነው አሁን በዚህ ሰዓት መሄድ ወደ ቤት ምን የሚሉት ነው? በእውነት በጣም ያሳፍራል። የቃል ኪዳኑ ታቦት ኃያሉ ታላቁ ሰማዕት ሊቀ ሰማዕት ቅዱስ ጊዮርጊስ እፊታችሁ ቆሞ ኢትዮጵያውያን የተዋሕዶ ልጆች ዛሬ የምንሮጥበት ዘመን አይደለም። ወደ እግዚአብሔር የምናንጋጥጥበት ዘመን ነው። ይህንን ክፉ ዘመን ለማለፍ ከፈለጋችሁ ስለዚህ በተሻለ መጠን አሁን ገና 3 ሰዓት ነው። እንደው በጣም ከባድና አስጨናቂ ጉዳይ ከሌለበት ሰው ውጪ
ኧረ እግዚአብሔርን እንደጅ እንጥናው ምእመናን እና በቦታው እንድንጸና እግዚአብሔር ይርዳን። ትንሽ ደቂቃ ነው የምንማር። እሺ እኔ አላበዛ። እስከ ሞት ድረስ በሉ እስቲ ሁላችሁ። የመድኃኔዓለም ያለ እንደው የሚያኮርፍ ብቻ ነው እንዴ ያለው ነው? ቁርስ ስላልበላችሁ ነው። ግድ የለም ድምፃችሁን ከፍ አድርጉ። መሰረታዊውን ሐሳብ መያዝ እንድትችሉ ስለፈለግኩ ነው። እስከ ሞት ድረስ በሉ እስቲ የታመንኩ ሁን። እስከ ምን ድረስ ምን ሁን? በቃችን በደንብ ያዙልኝ እሺ።